ሀይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ ደግሞ የማቀርብላችሁ ላምካሪ ነው። ኮኮናት ያለው በጣም አሪፍ ምርጥ ነው። ትወዱታላችሁ። ምን ምን እንዳለኝ እዚህ ጋር ያሉ ነገሮች ይገልጻለሁ ማለት ነው። እዚህ ጋር ኮኮናት አለኝ። ኮኮናት ያስፈልጋቸዋል። ጨዋለኝ፣ ፍሬሽ ቃሪያ አለኝ፣ ዘይት አለኝ። እዚህ ጋር አጥንት ያለው ስጋ አለኝ። አጥንት ያለው ቢሆን ይመረጣል፣ ደስ ይላል። እዚህ ጋር ካሪ ፓውደር አለኝ። ካሪ ፓውደር ቼክ አድርጉ፣ ቪዲዮ ሰርቻለሁ፣ እሱ ማየት ይችላላችሁ። እዚህ ጋር የድንብላ እርጥብ ቅጠል ወይም ኮሪያንደር አለኝ። እዚህ ጋር ነጭ ሽንኩርት ነው። ጅንጅብል የተፈጨ የደቀቀ ቢሆን ይመረጣል። እዚህ ጋር ሽንኩርት አለኝ። አሁን ወደ አሰራሩ እንሄዳለን። እሺ ይኸውላችሁ፣ ንጹህ ሳህን ታዘጋጃላችሁ። ከዛ ስጋችሁን ንጹህ ታደርጋላችሁ። ስጋችንን በደንብ ማጠብ አለብን። ሎሚ አድርጋችሁ አንዳንዴ ከላዩ ላይ መቁረጥ ያለባችሁን ቆሻሻ ማጽዳት አለባችሁ ማለት ነው። ከዛ ምን እናደርጋለን መሰላችሁ? ካሪ ፓውደር እንጨምራለን። በጣም ቀላል ምርጥ፣ ትወዱታላችሁ። ከዛ ዘይት እንጨምራለን። እርጥብ ቅጠል ወይም ኮሪያንደር እንጨምራለን። የድንብላል እርጥብ ቅጠል እንጨምራለን። ፍሬሽ ቃሪያ አንከትፎም እንዲሁ እንጨምራለን። ነጭ ሽንኩርትና ጅንጅብል የደቀቀ እንጨምራለን። ጨው እንጨምራለን። ከዛ ሽንኩርታችንን እንጨምራለን። ከዛን ይህንን በደንብ አድርገን እንደባለቀዋለን ማለት ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ መጥበሻ ወይም ድስት ትጥዳላችሁ። ከዛ ምን ታደርጋላችሁ? ቅድም የደበላለቅ ነውን እዚህ ጋር አይታችኋል፣ እሱን እንጨምራለን። እዚህ ሽታው ራሱ ደስ ሲል፣ በቃ በጣም ቀላል ምርጥ ስራ ነው፣ ትወዱታላችሁ። አሁን ይሄን ለአስር ደቂቃ በደንብ አድርገን ቀስ እያልን እናበስለዋለን። በማር እየነካ ነው ማለት ነው። እናበስላለን። እንደ ስጋችሁ እንደ አጥንታችሁ ይለያል ማለት ነው። በጣም አሪፍ ስራ ነው፣ ትወዱታላችሁ። አስር ደቂቃ ተመልሰን እንገናኛለን ማለት ነው። እሺ ይኸውላችሁ፣ እዚህ ጋር ደርሶ ተጠብሶ እዚህ ጋር ደርሷል። ገና ይቀረዋል። ምንድን ነው የምናደርገው መሰላችሁ? ውሃ እንጨምራለን። ከእንደገና ውሃው ሲያልቅ ውሃ እየጨመርን ይሄን አሁን ለአስር ደቂቃ ጋዛችንን ከፍ አድርገን በደንብ አድርገን እናብስላለን። ከዛ ውሃ ሲያልቃችሁ ደግሞ ውሃ እየጨመራችሁ በደንብ አድርጋችሁ አብስሉ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እዚህ ጋር ደርሰናል። በጣም አሪፍ ሆኖ ምርጥ ሆኗል። ለምንድን ነው መብሰል አለበት። ስጋው ካልበሰለ ኮኮናቱ መጨመራችን፣ ኮኮናቱ በጣም መብሰል የለበትም። አምስት ደቂቃ ነው የሚፈጀው። ስጋው የኔ በጣም በስሏል። አጥንቱ እያያችሁት ነው። አሁን ይህን እንጨምራለን። ከዛ ለአምስት ለስድስት ደቂቃ ይህንን እናበስላለን። ከዛ ቀጣዩን አብረን እናያለን። ስጋችሁን ግን በደንብ አድርጋችሁ አብስሉ። ምርጥ አሪፍ ቪዲዮ ነው። ትወዱታላችሁ። ሰርታችሁ ተመገቡ። ከአምስት ደቂቃ በኋላ ቀጥለን ደግሞ እናየዋለን። እሺ ያላችሁ ላምካሪ በጣም በኮኮናት ምርጥ ሆኖ እዚህ ጋር ደርሷል። በጣም አሪፍ ነበረ። ከፈለጋችሁ በጣም አብስላችሁት ወፈር ማድረግ ትችላላችሁ። እኔ ወፍራም ሲሆን አልወድም። እንደዚህ ሲሆን ነው። በጣም አሪፍ ቪዲዮ ነበር። ብዙዎቻችሁ ጠይቃችሁኛል። ምርጥ ስራ ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረው ቻው።